ሰላም እንዴት ናችሁ? ሞባይል ጥገናን በዩቲዩብ ይማሩ የዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል በቤቶ ሆነው ሞባይል ጥገናን የሚማሩበት ቻናል ሲሆን ያ ማለት ሞባይል ጥገናን ለመማር ፈልገው በተለያየ ሁኔታ ሳይማሩ ለቀሩና ተምረው ደግሞ ዕውቀታቸውን ላላዳበሩት ማሰልጠኛ ቻናላችን ይኸው ተከፈተ። እንኳን ደስ አላችሁ። ይህ ደግሞ ገንዘብ፣ ጊዜ፣ ጉልበት ሳይጠይቅ ባሉበት ሆነው መማር የሚያስችል ቻናል ነው። ይህንን ትምህርታዊ ቻናል ለመከታተል ከናንተ የሚጠብቀው ሰብስክራይብ እና ላይክ በማድረግ በሳምንት 3 ቪዲዮዎችን የምንለቀውን ለማግኘት የደወል ምልክቱን ይጫኑ። ሼር በማድረግ ደግሞ ወዳጅ ዘመዶን ያስተምሩ፣ እርሶም ይማሩ። ላይክ ያድርጉ፣ ሰብስክራይብ ያድርጉ።